በዚህ ቪዲዮ የምንመለከተው አዲስ ቮካብለሪ አቬንጅ የተሰኘውን ይሆናል። አቬንጅ ማለት ተበቀለ ማለት ነው። ተበቀለ። ኦኬ, ሌትስ ሉክ አት ዋን ኤግዛምፕል ሴንቴንስ። ሂ ፕሮሚስድ ቱ አቬንጅ ሂዝ ፋዘርስ መርደር። ፕሮሚስድ ቱ አቬንጅ his father's murder. Okay, he she ምን ማለት ነው? እሱ promise or promised. Okay, ቃል መግባት. Then to, ይቺ ደግሞ to የምትለው አለ ማለት ነች. Then avenge. Okay, avenge ከላይ ትርጉሙን አስቀምጫለሁ. መበቀል ወይም ደግሞ ተበቀለ ማለት ነው. መበቀል. Okay, ወይም ደግሞ ተበቀለ ማለት ነው. His, የእርሱ. Then father, father's. Okay, የእሱ መሆኑን ወይም ፖዚሽንን ለማመልከት ነው. ኦኬ, አባት ወይም የእርሱ አባት መሆናቸውን ለማመልከት ነው ይቺ አፖስትሮፍ ኤስ የገባችው. መርደር ግድያ ማለት ነው. አሁን እዚህ ጋር ቪዲዮውን አቆማችሁ ሂ ፕሮሚስድ ቱ አቬንጅ ሂዝ ፋዘርስ መርደር የሚለውን ይህንን አረፍተ ነገር በአማርኛ ትገልጹታላችሁ. ከዛ እኔ መልሱን አስቀምጥላችኋለሁ. መልሱ የአባቱን ግድያ ለመበቀል ቃል ገብቶ ነበር ካላችሁ ልክ ናችሁ. የአባቱን ግድያ ለመበቀል ቃል ገብቶ ነበር ካላችሁ ልክ ናችሁ. አልራይት, ሶ ለዚህ ቪዲዮ የመረጥኩት ቮካብለሪ ይህንን ይመስላል። በሌላ ቪዲዮ ደግሞ ሌላ ቮካብለሪ ይዤላችሁ የምመጣ ነው የሚሆነው። በያላችሁበት ሰላም ሁኑ። እስከዛ ቻው።